ጊዜና ወቅት ጠብቃ ቀና ስትል እግዚአብሔር ቀና ዘና ሆነ። የቤት ስራ እየሰጠ አሜን። ዛሬ ለጠላቶቻችሁ እግዚአብሔር የቤት ስራ ይሰጣል። አሜን። እነሱ የቤት ስራችሁን ይሰራሉ። አንተ ግን አልፈጀም። አሜን። ጉዳይ አስፈጽመ ትንበለሳ። አሜን።
የወልድ ምክር ቤት የሚያወራ ተነስና ተሻለ አሜን። የላኛው ምክር ቤት ሁሉ ጊዜ ሲያወራ የሰው ልብ ደስ ሲያሰኝ አሜን። እረፍትን ይሰጣል አሜን። ደስታን ይሰጣል አሜን። ሰላምን ይሰጣል አሜን። ብዙ ዘመን ያለቀሰ ሰው እንባ ሁሉ ይታበሳል አሜን። ከታችኛው ምክር ቤት ማሁን ዘንድሮ ጌታ ይባረክ። እግዚአብሔር ሰው ሰጥቶናል አሜን። ሃሌሉያ አሜን። ሰይጣን ይቃጠል እንጂ መሰራቱ አይቀር አሜን። አሜን አሜን አሜን። እረፍ ድብን ይበል አሜን። እግዚአብሔር የጀመረውን እግዚአብሔር ይጨርሳል አሜን። ስለዚህ እንዲላ እኔ በህልም ምን አየሁ? እኔ አርብ ዕለት አንዲት እህት ደውላ ማታ፣ ስለዚህ እንዲህ ሰው አየሁ፣ ስለዚህ ሰው እንደዚህ አየሁ ስትል፣ እኔ ደግሞ ጌታ ጫማ ሲያደርግለት አየኋለሁ። አሜን። ጌታ ጫማ ሲያደርግለት አየሁ። አሜን። ጫማ አምጥቶ እግዚአብሔር ግብት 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 ሲያደርግ፣ አሜን፣ ዛሬ ጫማ ይገባል። አሜን። እባቡ እንዳይነግስህ ከመጫ እንዳትገታ፣ እንዳትወጣ፣ ከመስመር ላይ እንዳትወጣ፣ አንድ ጫማ ይገርምልሃል። አሜን። እና ከዛ በኋላ እኔ የታመነ ነበረ ነው። እርሱ ለሾመው ታማኝ ነበረ። በቤቱ ቤቱንም የሚያዘጋጅ ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁም እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ነው ተቆጥሯል። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው። አሜን። መሻገሩን ያዘጋጀ ማን ነው? እግዚአብሔር። አራ ክርስቲና እግዚአብሔር። አራ ከተማ ለሸር ሆነ ስለተመረቅ ነው። እግዚአብሔር። ወረዳችሁ እዚህ ጋር ማን ያዘጋጀው? እግዚአብሔር። አራ በእናንተ ዘማሮ እግዚአብሔር። ማን ያዘጋጀው? እግዚአብሔር። ማን ነው ያዘጋጀው? እግዚአብሔር። ህግ ተርጓሚ አለ።
አውቄት ምንም አለ አሜን። ይሄ መልእክተኛ ነኝ አስፈጻሚ ነኝ አስፈጻሚው ጌታ ነው አሜን። መውጫ በር የሚሰጥልህ መንገድ የሚያበጅልህ እግዚአብሔር ነው። እኔ ደግሞ መስመር ማሳየት አሜን። ተነስ ተሻገር ተረኛ ነህ አሜን። አሜን ያው እግዚአብሔር ምስክር አሜን። አሎ እግዚአብሔር አዲስ ህይወት አሜን ከናንተ አዘጋጅቶ አሜን። አዲስ ክብር አዘጋጅቶናል አሜን። አዲስ ሞገስ አዘጋጅቶናል አሜን። አንድ ድንግል ሴት ለአንድ ወንድ እንደታጨች ሙሽራው ሙሽራይቱ ሊቀበል እንደሚመጣ ዛሬ እግዚአብሔር ሊመሽረው ሰዋል አሜን። የቅድስ ሰው ከናንተ አጠቁ ዛሬ መንፈስ ቅዱስ ይመሽረሃል አሜን። እንግዲህ ለእግዚአብሔር የታመነ ስለሆነ ህዝቡን ምድረ በዳ ላይ ጥሎ አያውቁ ጌታ ኢየሱስ የብ ከተሻገሩ በኋላ እንዴ የሚበሉትን ስባቸው ስባት አዳሜ አረ የለም እንዴ ጌታ ምን ከዛ ላይ ሲያስተምር ብሎ ደግሞ እኛ እንጀራ ጌታ እናምናለን ሸኛ ኢየሱስ ህዝቡ ሜዳ ላይ እንዲቀመጡ አዘዛቸው። አሜን። በእጃቸው ያሉን አምጡዋል አንተ የለም ትላለህ እግዚአብሔር አለ። አሜን አሜን። የለም መንፈስ እግዚአብሔር ይስበር አሜን። አላስቆምበት እንጂ የለም አይሰራም እንዴ እግዚአብሔር ሰው ዶክተር ወለ መለሱ ወቁ ዲማካናሱስ ራይላስ ያሰብራን ሰመናርስ ዘቱ እንዴ የለም አትበል አላስቆም ነው የለም የለም ጋር የሚያደርስህ የለም እጥፎ በሽታ ይሄ ካንሰር ነው ዛሬ ዛሬ ከሌላ ከነተ ላይ ይንቀል አሜን። የለም አትበል አላስቆም ለይ ቆንጆ ቆንጆ ነገሮችን ከአገልግሎት ይወርጃሉና አንድ ጊዜ ደግሞ ፓስተር ሚሊዮን ቤታችን ስለሰራተኛ እንዴ አዝቀጥ ይገኛል እኛ ቤት ይወድ መረዋል የኛ ቤት መረዋል ያላት ሰራተኛ ታዲያ የኛ ቤት መረው የለም አይሰራም። ስኳርም ሲያልቅ ስኳሩ እየጨመረ ነው በያለ ዘይቱም ሲያልቅ ዘይቱ እየጨመረ ነው በያለ ምን ለታውሉ ነገር እየጨመረ ነው በሉ እንጂ የለም አልቋል አትበሉ። አሜን። ግን የተናገርሽለት ነው ከቤት ምናሰጣለ እንቀይረው ንግግራችን አሜን አሜን። እኛ ክርስቲያኖች ነን ክብር ለኢየሱስ ይሁን አሜን። ከተባለ ኢየሱስ ኮርስ ብሎ እኛ ቤት ያለው ለይቶት ይፍላከረን አይሁን ዘመን ቾውስ ያለ በርበሬውስ ያለ ሹሩስ ያለ ቲማቲውስ ያለ እንቁላልስ ያለ የለም አጥ እንቁላል እየጨመረ ነው ብለናል። እውነቴን ነው ብላችሁ እየጨመረ ነው በእንጂ አልቋል ብለሽ እንዳታውሪ በየነገሩ አንድ ገብ ሳጣው እንዴ ልጆች እኮ እንቁላል ይላሉ እንቁላል አለ ግን ዝበይ ከዘርበይ ይከፍል እንቁላል የለባትም ያላልኩም እንዴ ጨምሯል ወይ አላልኩሽም እንዴ አልኩ እና ባል ሁሉ ግዜ ጨምሯል ወይስ እግዚአብሔር ይጨምራል አሜን። በእውነት እሳቸው ስናገር በጣም ልቤን በደስታ ለ16 አመት ጌታን ሳገለግል ኪስ ባዶ ሲሆን አለ ይላል አለ ሲበቶ ይገባል አሜን። ሃሌሉያ መልአክ መጥቶ ያስገባል አሜን። እኔ አስገብቶልኝ ያውቃል አሜን። ዛሬ ያስገባልሃል አሜን። የለም ካልክም የለም ነው ሁልጊዜ የለም ሁልጊዜ የለም የለም በኢየሱስ የለም መንፈስ ባለ ቀየር ነው አሜን። ባለ ቀየር ማዚ አሜን። ወንት ጌታ ይባርክ ይበርታል ኢየሱስ ከናት በቀር ያትሩ ምድር ላይ ሲዘምር ነበር ምንም ካሳውኝ ይበርታል ኢየሱስ ከናት በቀር ያትሩ አሜን። እኔ አይቻለሁ ኢየሱስ ይበርታል እንዳ ፓትሮ አሳደገኝ ዘመን እንዳላበላሽ ይገርም ኢየሱስ ይበርታል አሜን። እኔ ስላየው ይሄ መዝሙርና የተመስገን መዝሙር አንድ የከፋ መዝሙር አለ ግን ሁልጊዜ አስከፈታለው ለምን አለው ተከፈታለው አለፈገም በራ ተካፍኝ ጨመረልኝ አብዝቶ ሰጠኝ አሜን አሜን ተራው የምሰማ የውስጥ የምንኖር ተራው ላክራላለኝ ወደ ራስ ባስተካክልና ለምን አይተሰማ ገባ ጌታ ድሮ አበቃለ ብሎኛል የባልነት ኑሮ ከፈተልኝ ገባውኝ አዘን ረሳ እርሱ ሲጎበኘ ከልካይለማ ነው አሜን። ከልካይ እያለ ከተበኛለ አሜን። ኢየሱስ አሜን። ዘምራ ነው ሰካም የተነብያል አሜን አሜን በራሴ አሜን።
ከት እንደሚ ቅዱስ እግዚአብሔር ያለ የኔ በቀል አንተ በጣም በጣም አይ አውረት ባክ ደንካስ ካለ ጌታ መጣካን አንገቱ ሰብሮኛል አስፈልገ አሜን አሜን ወይ እንደተሰዋው ከረስ ምንድነው ታረጋ ነው
አሜን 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 የጊዜ ሰው ልጅ ትነሻለሽ አሜን አረ አሜን አሜን የጊዜ ሰው ሆናለሁ የጊዜ ሰው ሆናለሁ የጊዜው ሰው ሆናለሁ የጊዜው ሰው ሆናለሁ አሁን በእንግራችን እግዚአብሔር ጊዜ ሰጣችሁ ያላላል ጊዜ ሰጣችሁ ለሚያ ጊዜ ሰጣችሁ ሐዋርያ ጊዜ ሰጣችሁ አባቶች አሉ ጊዜያቸውን በአግባቡ እየተጠቀሙ ያሉት ተደጋግሞ ጊዜ ጊዜና አታባክ ጊዜ ውድ ነው ጊዜ ወርቅ ነው ተመልሶ አታገኙም ይሄን ቀን ይሄን ቀን ዛሬ ግንቦት 19 የዛሬ አመት 19 ነው ማለት ነው የዛሬው ቀን ለኛ ልዩ ቀን ነው እግዚአብሔር ሰው ባንዴ ንግግር ሁሉ ባል ሁሉ ይዞ ገብ አሜን ሃሌሉያ አሜን አሜን ኢኳታር ሁሉ ባል ሁሉ ይዞ ገባ ዱባይ ሸይ ሁሉ ይዞ ገባ አሜን አረብ ሀገሮች ሌሎች ጋር ሁሉ ይዞ ገባ ሁሉ ይዞ ገባ ሁሉ ራሱ እኔ ራሱ እንዴት እንደሆነ እሺ ፈታላለሁ እሺ ከደነ መጣብኝ ከደነ መጣብኝ አላ ከደውታ አሜን ሃሌሉያ ሉሉ እንደዚህ ነበር እኮ ምንስሩ ጀደዋ ደስ አይላችሁ አሜን ሃሌሉያ ከዚህ የነበሩ በፊት ጥሩ ሰዎች ጥሩ ተናጋሪ ጥሩ አንደበት እንደዚህ ቆርጣ ባሳዩ በደንብ ይተማሩ አማርኛ አቀላጥቶ መናገር አበጥሮ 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 መናገር የሚችሉ ሰዎች ሆነዋል በእንግሊዝኛም በአረብኛም ተክደዋል ግን ጊዜ አይደለም ሞገስ አላገኙም በሁሉ ፊት ሉሉ ስፍራ አልሰጣቸው በሉ ምግብ አፈጣቸው ነው ሰጠጣቸው ወደ አገራቸው መጡ ያሁን ግን የምግብ አርተኛ አለ ሃሌሉያ የእግዚአብሔርን ክብር የሚያስመልስ ትውልድ አሜን በተዋረድክበት አንገት በደፋህበት ምድር እግዚአብሔር ያከብር ይመጣል አሜን ካሳ ይከፈልላ ከነ ካሳው ጭምር ሉልን ይዘውጣ ሉልን ይዘደግ ሉልን ይዘጠል ሉልን ይዘአምል ሉልን ይዘስበክ ሉልን ይዘአገልግል ሉልን ይዞ ገባ በሀያ ሰዓት ውስጥ አንድ ሺህ ሰራተኛ አሜን አንድ ሺህ ሰዎች አሜን ሌሎች አገልግሎት መጣን ገባ ለክል ካፍ ማሰ አሬታ ለግብር አርተኛ እንዳሞት ከብሎ ነው አሜን አሞት እንጀራ ፈልጋለን አንተ በየብሳለም እንድትምትናገራለህ ምግባውን እንጀራ ተጻምሰና ሸኝ አረኝ ዋለ እንጀራ ፈልጋለን ነው ባክ መልእክተኛ ነኝ አሜን እንደ መልእክተኛ ነግራለሁ ተነስ ተሻገ አሜን ተራ ደርሷልና ተሻገ አሜን ዘላ ተሻገሩ ስላልከ አሜን ተረኛ ስላረከ አሜን
ከልካዩ ስለተለቀለ አጥር የሰራብን ዛሬ አጥሩ ስለተለቀለ ማዕበሉን ጸጥ ስላለ ስምህ ለዘላለም ይባረክ። ጌታ ኢየሱስ ከፍ በል። እግዚአብሔርን በመስጠት እናመልካለን። እግዚአብሔር ከዘፈን ነገር ከዳብና ጋር እና እንጸልያለን።